ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? በዚህኛው ቪዲዮ ላይ ሳውዘርን አፍሪካ ግሬድ 11 ሂስትሪ ሳውዘርን አፍሪካ ዘ ዙሉ ኪንግደም 6.1.5ን የደቡብ አፍሪካን በተለይም ደግሞ ዙሉ ኪንግደምን የዙሉ መንግስት በዚህኛው ቪዲዮ ላይ በዚህኛው ርዕስ ላይ የምንመለከት ይሆናል። ነገር ግን ወደ ትምህርቱ ከመግባታችን በፊት you have to be subscribe, like, share and comment this channel and the other channel also ሁለቱንም ቻናሎች ሰብስክራይብ እንዲሁም ደግሞ ላይክ እና ሼር ኮሜንት በማድረግ ተጠቅመንበታል ብዙ ትምህርት አግኝተንበታል ካላችሁ ለጓደኞቻችሁ ሼር በማድረግ ለራሳችሁ ብቻ ተጠቅማችሁ ለጓደኞቻችሁ ሼር ካላረጋችሁ ሰልፊሽ ስለምትሆኑ ማለት ነው። እና ይህንን በማድረግ ቻናሉ እድገት እንዳሳይ አስተዋጽኦ እንድታደርጉ ጠይቃችኋለሁ። ከዚህም በተጨማሪ ሁለተኛው ቻናል በዚሁ ቻናል ስር የተከፈተ ነው። ኢትዮዶ የሚባለውንም ሁለተኛው ቻናል ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። እንዲሁም ኮሜንት ሴክሽን ላይ እሱም ቻናልም ጥያቄዎችን የምንሰራበት የተለያዩ ያጠናን መንገዶችን የምንነጋገርበት ነው። እሱን ቻናልም ሰብስክራይብ ላይክ እና ሼር ኮሜንት በማድረግ ሁለቱም ቻናሎች እድገት እንዳሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። ሌትስ ጌት ባክ ቱ ዘ ሌሰን። Southern Africa was the home of the southern branch of Bantu speakers such as Vanda, Soto, Tosunga, Njuni and Inhambini at least since the 15th century. ሳውዘርን አፍሪካ ወይም ደግሞ ደቡብ አፍሪካ የተለያዩ የባንቱ ስፒከር የባንቱ ተናጋሪ የሆኑ የተለያዩ የሳውዘር ብራንቾች ደቡባዊ ቅርንጫፎች መኖሪያ ወይም ደግሞ ሆም ስትሆን ይህም እንደነ ቬንዳ እንደነ ሶቱ እንዲሁም ደግሞ ቴሱንጋ እንደነ ኑጂኒ እና ኢንሃምቤኔ የሚባሉት ቢያንስ ከ15ኛው ክፍለ ዘመን ጀምሮ ሆም ወይም ደግሞ የነሱ መኖሪያ ነበር። compared to other regions southern africa did not achieve major state formation until the end of 18th century. ከሌሎች ሪጅኖች ጋር ከሌሎች ቦታዎች ጋር ከዚህ በፊት እንደተመለከትናቸው የዌስተርን አፍሪካን ተመልክተናል የኖርዘርን አፍሪካን ተመልክተናል። ከነዚህ ቦታዎች ጋር ሲነጻጸር ኮምፔርድ ሲደረግ ሲወዳደር ሳውዘርን አፍሪካ እስከ 18ኛው ክፍለ ዘመን መጨረሻ ድረስ ሜጀር የሚባል ስቴት ፎርሜሽን ዋና የሚባል የሀገር መስረታ አላካሄደችም ወይም ደግሞ አቺቭ አላደረጉም ነበር። አብዛኞቹ በትራይብ በጎሳ ወይም ደግሞ እንዲሁ በቤተሰብ እንዲሁ በሽማግሌ በኢልደሮች እየተመሩ ነበር የሚኖሩት። The Bantu speaking people of the region attained state formation in the 9th century in response to terrible upheaval and movement as well as the encroachment of Dutch settled farmers, boyars and British colonizers. የባንቱ ስፒኪንግ ፒፕሎችም የባንቱ ቋንቋ ተናጋሪ የሆኑት ህዝቦችም ስቴት ፎርሜሽናቸውን አቴንድ ያደረጉት ያገኙት ወይም ደግሞ ስቴት መንግስት ወይም ሀገር የመሰረቱት በ19ኛው ክፍለ ዘመን ሲሆን ይህም የተለያዩ እንቅስቃሴዎችና የተለያዩ ሙቭመንቶች ተጨምረውበት ነው። ሪስፖንስ እነዚህን ተመክተው ወይም ደግሞ እነዚህን ተገን አድርገው ነው ስቴት ፎርሜሽናቸውን ወይም የመንግስት መስረታቸውን ያካሄዱት። ለምሳሌ ብንመለከት ራሱ አስዌላስ የኢንክሮችመንት ኦፍ ሴትለርስ ፋርመርስ የደች የተለያዩ የዴንማርክ ገበሬዎች በዛ ቦታ በመኖራቸው ቦርስ የሚባሉት እና የብሪቲሽ ኮሎናይዘርም እነሱን ከነሱ በመመልከትም ነው በ19ኛው ክፍለ ዘመን ላይ የመጀመሪያውን ስቴት ፎርሜሽን አቺቭ ሊያደርጉ ወይም ደግሞ አቴን ሊያደርጉ የቻሉት ማለት ነው። Here is the Zulu Kingdom in Southern Africa. እዚህ ጋር ካርታው ላይ የምንመለከተው በደቡባዊ አፍሪካ ላይ የሚገኘውን የዙሉ ኪንግደም ሲሆን ከጎረቤቶቹ ደግሞ የተለያዩ እነ ኖቤላ ኪንግደም የሚባሉ አሉ። እንዲሁም ደግሞ ኖርዘርን ሶቶ እያንዳንዳቸው የጠቀስናቸው ሳውዘርን አፍሪካ ላይ ባንቱ ስፒኪንግ ናቸው ያልናቸው እነ ቴሱዋና እንዲሁም ደግሞ የተለያዩ ትሬድ ሩቶች እና የንግድ መስመሮች አሉ። ዙሉ ኪንግደም ደግሞ እዚህ ጋር አለ ማለት ነው። ይሄኛው ፓርት በሙሉ የዙሉ ኪንግደምን የሚይዝና የሚያጠቃልል ፓርት ነው። In the 1718s, the southern Bantu came into conflict with the Boers, who were gradually expanding from their Cape colony. በ1780 የሳውዘር ባንቱ ወይም ደግሞ ደቡባዊ ባንቱ ክፍል
ከቦርስ ጋር የደች ሴትለሮች ናቸው የደች ፋርመር ናቸው ካልናቸው ጋር ኮንፍሊክት ውስጥ ብጥብጥ ውስጥ ወይም ግጭት ውስጥ የገባ ሲሆን ይህም ኬፕ ኮሎኒውን ወይም ደግሞ የቀኝ ግዛቱን በማስፋት የመጣ ወይም ደግሞ ግራጁዋሊ ቀስ በቀስ ለማስፋት በተፈለገ ጊዜ ነው ኤክስፓንድ ለማድረግ ሲደረግ ኮንፍሊክት ውስጥ ወይም ደግሞ ግጭት ውስጥ ሊገቡ የቻሉት። ሰብሲኩዌንትሊ ኤ ሴንቸሪ ሎንግ ዋር ወዝ ፎውት ቢትዊን ዘ ሳውዘር ባንቱ ኤንድ ዘ ቦርስ። ይህንንም ተከትሎ ደግሞ ከሴንቸሪ ሎንግ ዋር ወይም ደግሞ 100 ዓመታትን ከቆየው ጦርነት በኋላ ማለት ነው በእነዚህ በባንቱና በቦርስ መካከል በደቡባዊ የባንቱ ክፍል ባለውና በቦርስ መካከል ኦልሞስት ለ100 ዓመታት የቆየ ጦርነት ነበር። የሴንቸሪ ሎንግ ዋር ነበር ፎት የተደረጉት። ኢን ሪስፖንስ ቱ ዲስ ስትራግል ሰቨራል ባንቱ ስቴት ኢመርጅድ ኢን ሳውዘርን አፍሪካ። ይህንንም ስትራግል ወይም ደግሞ ይህንንም ትግል ለመመለስም የተለያዩ በጣም ብዙ የሆኑ የባንቱ ስቴቶች የባንቱ ሀገራት በሳውዘርን አፍሪካ በደቡባዊ አፍሪካ ክፍል ላይ ሊመሰረቱ ችለው ነበር። ኢመርጅ ሊመጡ ችለው ነበር። ምክንያቱም አንድ አደጋ የሚፈጠር ከሆነ ሰዎች በህብረት ፈጥረው ያንን አደጋ መከላከል ስላለባቸው፣ ህብረት ከተፈጠረ ደግሞ ስቴት የሚባለው ነገር ወይም ደግሞ ጎቨርንመንት የሚባለው ነገር ቴሪቶሪ የሚባለው ነገር ስለሚመጣ ማለት ነው። One of them was the Zulu Kingdom, which attained dominance in the region, particularly during the region of Shaka Zulu 1818 up to 1828. ከነዚህም ሀገራት ወይም ደግሞ ኢመርጅ ካደረጉት የሰቨራል ባንቱ ስቴቶች መካከል አንደኛው ዙሉ ኪንግደም ወይም ደግሞ የዙሉ መንግስት ነበር። ይህም ዶሚናንሱን ወይም ደግሞ በቦታው ዋናነቱን ያገኘው ፓርቲኩላርሊ በሻካ ዙሉ በሚባለው ወይም ደግሞ ሻካ ዙሉ በሚባለው ንጉሳቸው ወይም መሪ ጊዜ ነበረ ትልቅ ደረጃ ወይም ዶሚናንስ የሆነው ማለት ነው። ይህም መሪ ከ1818 እስከ 1828 ድረስ የመራ ነበር። ሻካ ሰክሰስፉሊ ዲፌንድድ his kingdom from neighboring Bantu clans and Boers, largely with the support of his mother Queen Nandi. ሻካም የራሱን ኪንግደም ወይም ደግሞ የራሱን መንግስት ከኔበሪንግ ባንቱ ክለኖች ከተለያዩ ከቦርስም ሆነ ከቦርስ ማለት ከደች ፋርመሮች ሴትለር ከሆኑት እና ጎረቤት ከሆኑት ከተለያዩ የባንቱ ክለኖች የባንቱ ጎሳዎች ኪንግደሙን ሰክሰስፉሊ ዲፌንድ አድርጎ ወይም ደግሞ በተሳካ ሁኔታ ተከላክሎ ነበረ። ይህም በጣም እርዳታ ያደረገችለት እናቱ የነበረችው ኪዊን ናንዲ የምትባል ንግስት ናንዲ ነበረች። however after the days of Shaka the Zulu kingdom was weakened by wars with the neighboring rival Bantu clans and British colonizers. ነገር ግን ከሻካ ከሞተ በኋላ ከዴዙ በኋላ የዙሉ ኪንግደም ዊክንድ የሆነ የተዳከመ ሲሆን ይህም በተለያዩ ኔበሪንግ ራይቫል ባንቱ ክለኖች በዙሪያው ባሉ ጎረቤት በሆኑ የተለያዩ የባንቱ ጎሳዎችና እንዲሁም ደግሞ ከብሪቲሽ የቀኝ ግዛት በመጣ ዋር ወይም ደግሞ ጦርነት ምክንያት ነበር ዊክንድ ሊሆን የቻለው። ሻካ ሰክሰስፉሊ ዲፌንድ አድርጎ እንዲሁም ደግሞ ሰክሰስፉሊ ሊድ አድርጎ ነበር መርቶ ነበር ቢኮዝ ሂዝ ሰፖርት ኦፍ ሂዝ ማዘር ኪዊን ናንዲ የረዳችው። ነገር ግን ከዛ በኋላ እሱ ከሞተ በኋላ ግን ኪንግደሙ ዊክንድ ሊሆን ችሏል። in the middle of the 9th century the British took over the Cape Colony from the Dutch farmers. በመካከለኛው 19ኛው ክፍለ ዘመን ላይ ብሪቲሽ የደች ፋርመሮችን ኬፕ ኮሎኒ የቀኝ ግዛትን ቴክ ኦቨር ታደርጋለች ትወስዳለች ወይም ደግሞ ትይዛለች ማለት ነው። the British further expanded northward in the 1816 the Zulu kingdom and many Bantu clans were conquered by the British. ብሪቲሽም ወደ ሰሜናዊ ክፍልም በፈርዘር በጣም ወደፊት ያስፋፋች ሲሆን በዛ ጊዜ ቀኝ ግዛትም ኮሎናይዜሽንም ተጀምሮ የነበረበት ጊዜ ስለነበር በ1860 የዙሉ ኪንግደም ሆነ እንዲሁም ደግሞ በዙሪያ ያሉ በጣም ብዙ የሆኑ የባንቱ ጎሳዎች በብሪቲሽ ወይም በብሪታንያ ኮንከርድ ሊወረሩ ወይም ደግሞ ቀኝ ግዛት ውስጥ ሊገቡ ችለው ነበር ማለት ነው። ኦልሬዲ ኢትስ ዲስትሮይድ ዘ ዙሉ ኪንግደም ዙሉ ኪንግደምም ጠፍቶ ነበር ማለት ነው። and 6.1.6 the Ottoman conquest of North Africa. ሌላኛው የኦቶማን ኮንከስት ወይም ደግሞ የኦቶማን ወረራ በኖርዝ አፍሪካ ላይ ያለው ይሆናል። ይህንንም በዚህኛው ርዕስ ላይ በደንብ በተብራራ መልኩ እንመለከተዋለን። though it was nominal until the early 9th century North Africa except Morocco remained under Ottoman Turkish rule.
በ19ኛው ክፍለ ዘመን መጀመሪያ ላይ ኖርዝ አፍሪካ ከሞሮኮ ውጪ ማለት ነው ሰሜን አፍሪካ ከሞሮኮ ውጪ ኖሚናሊ ወይም ደግሞ በስም ብቻ በኦቶማን ቱርኪሽ ሩል ስር የኦቶማን ተርኪሽ አገዛዝ ስር ነው ተብሎ ይታወቅ ነበር። Throughout the 16th century, the two world powers, the Ottomans and Spaniards, fought over control of North Africa. በ1906ኛው ክፍለ ዘመን ላይም ሁለቱ ወርልድ ፓወሮች የዓለም ሀያላን የሚባሉት ኦቶማን ያው በመካከለኛው ክፍለ ዘመን ስለሆነ ነው። በአሁን ሰዓት እነ አሜሪካ እነ ዩናይትድ ስቴትስ እነ ራሽያ እነ ቻይና እንደሚባለው በዛ ጊዜ በ16ኛው ክፍለ ዘመን ላይ ደግሞ እነ ኦቶማን እና ስፔንድራስ ወይም ደግሞ እነ ፖርቹጊዝ ነበሩ እና በዚህም በ16ኛው ክፍለ ዘመን ላይ እነዚህ ሁለት ሀያላን ሀገራት ሀያላን ኢምፓየሮች ወይም ደግሞ ስርወ መንግስት የነበሩት ኮንትሮል ኖርዝ አፍሪካ ወይም ሰሜናዊ አፍሪካን ኮንትሮል አድርገው ተቆጣጥረው ነበር። እሱንም ለመቆጣጠር ፎት አድርገው ወይም ደግሞ ግጭት ውስጥ ወይም ጦርነት ውስጥ ገብተው ነበር። ሚሊታሪ ሱፐርማሲ ኦፍ ኦቶማን ናቪ ኤንድ ጃን ሲዛርስ ኤንድ the religious affinity or cooperation of North Africa Arab and Berber Muslims helped the Ottomans to eventually defeat the Spaniards, chasing them out of their Maghreb's coastal post of Ifrar or Tunisia, Algiers and Tripolitan. ኦቶማን ቱርክስ ወይም ደግሞ የኦቶማን ናቪ በባህር ኃይልም ሆነ ጃንሲዛርስ የሚባሉት በኦቶማን ዲሲፕሊን ሶልጀርስ በጣም ዲሲፕሊን የሆኑ ስርዓታቸው በጣም ስርዓት ወታደር ዲሲፕሊን ከሆነ ስነ ምግባር ያለው ከሆነ በጣም ኃይለኛ የሆነ መንግስት መመስረት ይቻላል እና እነዚህ ጃንሲዛርስ እና እንዲሁም ደግሞ የኦቶማን በባህር ኃይሉ ላይ የነበረው ወታደራዊ ሱፐርማሲ ወታደራዊ የበላይነት እንዲሁም ደግሞ ከኖርዝ አፍሪካ አረብ በመሆናቸው ሰሜን አፍሪካ አረብ እና እንዲሁም በርበር ሙስሊም በመሆናቸው ይህም ሪሊጂየስ አፊኒቲ የሃይማኖት ህብረትና ኮርፖሬሽን እንዲኖር በማድረጉ ኦቶማን ኢቨንቹሊ ዲፊት ሊያደርጋቸው ችሏል። ስፔንደሪያኖችን ማለት ነው። በቀላሉ ኦቶማን ሊያሸንፋቸው ችሎ ነበር በእነዚህ በተለያዩ ፋክተሮች ምክንያት እና ከማግረብ ኮስታል ፖስትስ ከተለያዩ ከነ ኢፍራ በአሁኑ ሰዓት ቱኒዚያ ከምንላት እንዲሁም ደግሞ ከአልጀርስ እና ከነ ትሪፖሊታንያ በማስወጣትም የቺ ቦታ እነ ሊቢያ ላይ የምትገኝበት ቦታ ላይ ነው። ከነዚህ ማግረብ ሪጅን አልጄሪያ፣ ሞሮኮ እና እንዲሁም ደግሞ ከነዚህ ቦታዎች እነ ቱኒዚያ አንድ ላይ ማግረብ ኮስታል ፖስት ይባላሉ እና ከነዚህ ቦታዎች አውት ሊያረጉት ወይም ደግሞ ስፓንደራንን ቼዚንግ አውት ሊያረጉት ሊያስወግዱት ችለዋል ማለት ነው። በቀላሉም ያሸንፉት ችለው ነበር because of this a lot of factor በእነዚህ ብዙ ምክንያቶች ምክንያት The Ottomans conquered Egypt in 1517 by utterly defeating its Mamluk rules. ኦቶማንም በ1517 ኢጂፕትን ኮንኮርድ ያደረገ ግብፅን የወረረ ሲሆን በዋናነትም ዲፊቲንግ ማምሉክ ሩል የማምሉክን አገዛዝ በማሸነፍ ነበር። The Ottomans extend their conquest of North Africa by controlling what are today Libya, Algeria and Tunisia and threatened Morocco. ኦቶማኖችም ወረራቸውም ወደ ኖርዝ አፍሪካ ኤክስቴንድ ያደረጉ ያስፋፉ ሲሆን ይህም በአሁኑ ሰዓት ሊቢያ የምንላቸውን አልጄሪያ እንዲሁም ደግሞ ቱኒዚያ የምንላቸውን ቦታዎች ኮንትሮል በማድረግ በመቆጣጠርም ነው። ከዛም በተጨማሪ ሞሮኮን ደግሞ ትሬትንድ በማድረግ መንግስቱን ኦልሞስት ሊወድቅ በሚችል መልኩ በማስፈራራት ወይም ደግሞ አስጊ ሁኔታ ላይ በመጣል ነበር ኮንትሮል ወይም ደግሞ ኤክስፓንድ ያደረገው ሩለሩን ወይም ደግሞ ኪንጉን ማለት ኪንግደሙን ወይም ስርወ መንግስት ኢምፓየሩን። ኦቶማንስ ኦልሶ ፓሲፊድ አረብ ኤንድ በርበር ኖማድስ ከዛም በተጨማሪ ኦቶማኖች ወደ ተለያዩ ወደ አረብና ወደ በርበር ኖማዶች ወደ ተለያዩ ዘላን ወደሚባሉ ወደ አረቦችና ወደ በርበሮችም ፓሲፊድ አስፋፍተው ነበር። ባይ ዘ ዌይ ኖማድ የሚባለው ዘላን ማለት ስነ ምግባር የሌለው ወይም ደግሞ ዲሲፕሊን ያልሆነ ስነ ምግባር የሌለው ማለት ሳይሆን ከቦታ ቦታ በመንቀሳቀስ ወይም ደግሞ ከብቶችን በማርባት ቋሚ የሆነ ቦታ ሳይኖረው የሚኖር ሰው ኖማድስ ነው የሚባለው። ከብቶችን በማርባት ከቦታ ቦታ እየተንቀሳቀሰ ቋሚ የሆነ ቦታ ሳይኖረው ሲቀር ኖማድ ወይም ደግሞ ዘላን ይባላል።
እና ወደ እነዚህ ቦታዎች ወደ አረቦችም ኤክስቴንድ አድርጎ ነበር ወይም ደግሞ ፓስፊድ አድርጎ ነበር። this process was completed by the end of the 16th century ይህ ፕሮሰስም ይህ ሂደትም ያለቀው ኮምፕሊት የሆነው 16ኛው ክፍለ ዘመን ካበቃ በኋላ ነበር። consequently this Maghreb countries become Ottoman province in the 1515s. the Ottomans extend their conquest as far as the third cataract in Nubia ይህንንም ተከትሎ ማለት ነው የማግረብ ካንትሪዎች የኦቶማን ፕሮቪንስ የማግረብ ቦታዎች እነ ቱኒዚያ እና አልጄሪያ እንዲሁም እነ ሞሮኮ እንኳን አትጠቃለልም ነገር ግን ትሬት እንደሆናለች እነ ሊቢያ የኦቶማን ፕሮቪንስ ወይም ደግሞ የኦቶማን ክፍለ ሀገሮች ክፍለ ስርወ መንግስቶች የሆኑ ሲሆን አንድ የሱ ግዛት የሆኑ ሲሆን በ1550 ኦቶማን የራሱን የሆነ ኮንኩስት ወይም ደግሞ ወደ ካታራት ኑቢያ ወደሚባለው በአሁን ሰዓት ግብጽ ማለት ሱዳን ማለት ነው ወደዚህ ቦታ ሊያስፋፋ ወይም ደግሞ ኮንኩስቱን ሊጨምር ችሎ ነበር ማለት ነው ከነዚህም ከማግረብ ሪጅኖች በተጨማሪ A serious Turkish pashas or viceroys and their military deputies called Deys commanders were directly appointed from Istanbul as rulers of Ottoman North African province. የተለያዩ የቱርኪሽ ፓሻዎች ወይም ደግሞ ሎሌዎች ቪስሮይ ማለት እንዲሁም ደግሞ ሚሊታሪ ዲፒዩቲስ የተለያዩ የጦር መሪዎች ዳይስ ይባላሉ ኮማንደሮች ማለት ነው እነዚህ አፖይንት የተደረጉ ከኢስታንቡል ወይም ደግሞ ኢስታንቡል ነበረች የኦቶማን ዋና መቀመጫ የነበረችው ከዛም ቦታ የተለያዩ እነዚህ ዳይሬክትሊ በቀጥታ አፖይንት የተደረጉ የተሾሙ ሲሆን ይህም ኖርዝ አፍሪካን ፕሮቪንስን የሰሜን አፍሪካን የተለያዩ ቦታዎች ለማስተዳደር ነው Turkish was the official language and Arab and Berbers were excluded from top government posts. ቱርኪሽም የኦፊሻል ላንጉጃቸው ሀገራዊ የሆነ ቋንቋቸው ወይም ሲሆን አረብና በርበሮች ከዚህ ቦታ ከቶፕ ጎቨርንመንት ፖስትስ ማለት ነው ከተለያዩ ትልቅ ከሚባሉ የጎቨርንመንት ስራዎች ላይ ኤክስክሉድ የተደረጉ ይወጡ ነበሩ በርበሮችም ሆነ አረቦች አልነበሩበትም the pashas by the way ኦቶማን ቱርኪሽ ሲባል የአረብ ይመስላል እንጂ ሰልጁክ ቱርክስ የሚባሉ የተለያዩ የቱርኪሽ ጎሳዎች ናቸው የመሰረቱት ማለት ነው እና አረቦችንም እንዲሁም ደግሞ በርበሮችንም ከጎቨርንመንታል ትልልቅ ከሚባሉ የጎቨርንመንት የአስተዳደር ስራዎች ላይ ኤክስክሉድ አድርጓቸው አስወጥቷቸው ነበር the pashas of this province were reinforced by corps of well-armored Turkish janissaries whose total number dwindled from about 15,000 in the 7th century to nearly 4,000 by 1830 በጣም ትልቅ የነበረ ፓሻዎች የተለያዩ ቪስሮች የነበሩ ሲሆን በእነዚህ ፕሮቪንሶች ላይ በእነዚህ የተለያዩ ሎሌዎች ማለት ነው በእነዚህ ፕሮቪንስ ላይ በእነዚህ የማግረብ ሪጅን ላይ የነበሩ ሲሆን ይህም በተለያዩ ዌል አርምድ በሆኑ ቱርኪስ ጃንሲዛርስ በጣም በታጠቁ ማለት ነው ብዙ ትጥቅ ባላቸው የጃንሲዛሮች የኦቶማን ወታደሮች ሬንፎርስድ የሚደገፉ የነበራቸው ነበሩ እነዚህ ፓሻዎች ወይም ደግሞ የሮማን ሩለር ሎሌዎች ማለት ነው እና በእነዚህም ተርኪሽ ጃንሲዛርም ኦልሞስት ወደ 15000 ይጠጉ ነበር በ17ኛው ክፍለ ዘመን በ1830 ደግሞ ይህም ማለት በ19ኛው ክፍለ ዘመን ላይ ደግሞ 4000 ሆኖ ነበር ይህም እንዴት ዲክላይን እያደረገ እንደሄደ ሩለሩም እንዴት እየቀነሰ እንደመጣ ማወቅ ይቻላል Provincial Janissary corps were reinforced by Ottoman provincial cavalry forces known as spies. የተለያዩ ፕሮቪንሻል ጃንሲዛርስ የሚባሉ በኦቶማን ፕሮቪንሻል ካቫለሪ ፎርስ የኦቶማን የእግረኛ ሲሆን ኢንፋንተሪ ነው የሚሆነው ካቫለሪ ሲሆን ደግሞ ፈረሰኛ ማለት ነው የተለያዩ በኦቶማን በእነዚህ በግዛቶቹ ላይ ያሉ የካቫለሪዎች ፈረሰኞች የሚደገፉ ሪንፎርስድ የሚሆኑ ሲሆን እነዚህም ስፓይስ ይባላሉ የፕሮቪንሻል ጃንስለር ኮርፕስ የነበሩ የነዚህ ገዢዎች እንደ ፖሊስ ወይም ደግሞ በዛ ጊዜ እንደ ካቫለሪ ፈረሰኛው ነው የሚያገለግሉ ስፓይስ ይባሉ ነበር the spies were more respected by local population because their officers were offspring of Turkish soldier and local Arab women
ስፓይሶችም በተለያዩ በሎካል ፖፑሌሽኑ በዛ በሚገዟቸው ቦታዎች ላይ ይህም ማለት በማግረብ ሪጅን ላይ በነ ቱኒዚያ በነ አልጄሪያ እንዲሁም በሊቢያ ላይ በጣም ሪስፔክትድ የሚደረጉ የሚከበሩ ሲሆን ይህም ሊከበሩ የቻለበት ምክንያት ኦፊሰሮቹ እነዚህ ኦፊሰሮች ከቱርኪሽ ሶልጀር ከቱርኪሽ ወታደርና እንዲሁም ደግሞ እዛው አረብ ውስጥ ከምትገኘው ወይም ደግሞ አብዛኛው ኖርዝ አፍሪካ አረቦች ናቸው አረብ ውስጥ ከምትገኘው ሴት አንድ ላይ ስለተወለደ ነው ስፓይስ የሚሆነው ከነዚህ ሁለቱ ድቅል አንድ ላይ ከአረብ ሴትና እንዲሁም ደግሞ ከቱርኪሽ ወታደር ሲወለድ ስለሆነ በዚህም የራሳቸው የሆነ ዘርያ ስላለው ስፓይሶችን ሪስፔክት ያደርጉ ያከብሩ ነበር ሎካል ፒፕሎቹ each province was divided into sanjaks or sub province each administered by a mutasarrif or deputy governor who were accountable to the provincial wali or governor general እያንዳንዱ ፕሮቪንሶች ማለት ነው እያንዳንዱ ክፍለ ሀገሮች ወይም ደግሞ ክልሎችም ወደ ተለያዩ ወደ ሳንጂክስ ወይም ደግሞ ሰብ ፕሮቪንስ ወደ እነሱ ራሱ ክፍለ ሀገር ናቸው ክፍለ ሀገሮቹም ደግሞ አሁን ወረዳ ቀበሌ እያለ እንደሚከፈለው ወደ ሰብ ፕሮቪንስ ወደ ንዑስ ክፍለ ሀገርም ይከፈላሉ እያንዳንዱም ደግሞ እነዚህ አድሚኒስትሬት የሚደረጉት የሚመሩት በተለያዩ ሙስተሪፍ በሚባሉ ሲሆን እነዚህም ዲፒቲ ገቨርነር ኦር ደግሞ ምክትል ገዢ ወይም ምክትል አስተዳዳሪ እንደማለት ነው who were accountable to provincial wali ለገቨርነር ጀነራሉም ወይም ደግሞ ለዋናው ገዢም አካውንታብል የሆኑ ወይም ደግሞ ፕሮቪንሻል ዋሊ ለሚባለው ተጠያቂ ወይም ተገዢ የሆኑ ናቸው ማለት ነው ሪስፖንሲብል ናቸው The sub-province were further divided into districts whose local administration was left for local Arab chief. ከዚህም በተጨማሪ ሰብ ፕሮቪንሶቹ ድጋሚ እነዚህም ራሱ ቀበሌዎች እንደማለት ቀበሌው ወደ ወረዳ እንደማለት ነው የሚከፈሉ ዲቫይድ የሚሆኑ ሲሆን ወደ ተለያዩ ዲስትሪክቶች እነዚህም በሎካል አድሚኒስትሬሽን እዛው ባሉት የቦታው ነዋሪዎች የሚመራ የተተወ ነው እነዚህም ሎካል አረብ ቺፎች ማለት ነው የዛው ያሉት የአረብ የተለያዩ ገዢዎችና አስተዳዳሪዎች የሚመሩት ነው The Ottomans introduced the millet system of local administration to North Africa. Ottomansም የሚሌት ሲስተምን የተለያዩ የሚሌት ስርዓቶችን ኦልሞስት ወደ ፊውዳሊዝም የተጠቃ አይነት ስርዓት ነው ይህንን ሎካል አድሚኒስትሬሽን ለኖርዝ አፍሪካ ለሰሜናዊ አፍሪካ ክፍል የአስተዳደር ስርዓት አስተዋውቆ ነበር they also tried to reform landholding taxation and military service and develop trade and commerce ከዚህም በተጨማሪ landholding ሲስተም ወይም ደግሞ የመሬት አያያዝን ለውጥ ላይ ያሳዩ ሲሆን ታክሴሽን እንዲሁም ደግሞ ሚሊተሪ ሰርቪስ የወታደራዊ አገልግሎት እንዲሁም ንግድና እንዲሁም ደግሞ ኮሜርስንም አሳድገው ወይም ደግሞ ዲቨሎፕ አድርገው ነበር firearms exported by the Ottoman traders across the Sahara were very important for the consolidation of West African state የተለያዩ ፋየርአርሞች የጦር መሳሪያዎችም ከኦቶማን ትሬዶች ከኦቶማን ነጋዴዎች ኤክስፖርትድ የሚሆኑ ወደዛ ቦታ ኢምፖርት ሲሆን ወጪ የሚደረጉ ኤክስፖርት ማለት ወደ ሌላ ገበያ ሲቀርብ ማለት ነው ኦቶ ኤክስፖርት የሚደረጉ ሲሆን ይህም አክሮስ ሳሃራን ቬሪ ኢምፖርታንት ፎር ወደ ሳሃራ ኤክስፖርት ይደረጋሉ ይህም ለዌስተርን አፍሪካን ስቴቶች ለምዕራብ አፍሪካ ሀገራት ምስረታ ኮንሶሊዴሽን በጣም ጠቃሚ ነበረ ምክንያቱም they got the firearms they defeat their rivals the neighbor rivals ብዙ የሆነ የጦር መሳሪያን ካገኙ በጎረቤቶቻቸው ላይ ያሉትን የተለያዩ ራይቫሎች ወይም ተፎካካሪዎቻቸውን በቀላሉ ማሸነፍ ስለሚችሉ for instance in the 16th century ማይ ኢድሪስ አሎማ 1571 up to 1603 of Kanemborno who had acquired firearms from North African Turks was able to expand his empire once again ለምሳሌ እንኳን ብንመለከት በ16ኛው ክፍለ ዘመን ማይ ኢድሪስ አሎማ የሚባለው ከ1517 እስከ 1606 ከነምቦርኑን የመራ ንጉስ ነበረ ይህም ከኖርዝ አፍሪካን ተርክስ በሰሜን አፍሪካ ከሚገኙት የተለያዩ ቱርክሽ ክፍሎች ላይ ፋየር አርሞችን የጦር መሳሪያዎችን በማግኘቱ ለአንዴና ለመጨረሻ ጊዜ ኤክስፓንድ ሊያደርግ ኢምፓየሩን ወይም ደግሞ ዋንስ አጌን ማለት ነው ስርወ መንግስቱን ሊያሳድግ ችሎ ነበር by the way ከነምቦርኑ it's longest empire that exists in west african countries ለረጅም ጊዜ ቆየ የዌስት አፍሪካን ኢምፓየር ስርወ መንግስት እንደሆነ ባለፈው ደርሶች ላይ ተነጋግረንባቸዋል
However, the empire was overstretched and the Ottoman Sultan did not take much interest to directly rule North African states from Istanbul, provided that they paid their tax from ነገር ግን ኢምፓየሩ በጣም ኦቨርስትሬች በመሆኑ በጣም ኦቶማን ተርኪስ ኢምፓየር በጣም ትልቅ የነበረ ኢምፓየር በጣም ዓለም ላይ ከሚታንደነ ሮማን ኢምፓየር እንዲሁም ደግሞ የተለያዩ እንደነ ፐርሺያን ኢምፓየር በጣም ትልቅ የነበረ ስርወ መንግስት ሲሆን ይህም የኦቶማን ሱልጣን ማለት ነው የኦቶማን ገዢ ወይም ንጉሰ ነገስት የነበረው ኢንተረስት ዳይሬክትሊ ሩል ከኢስታንቡል ሆኖ ወይም ደግሞ ከዋና ከተማ ሆኖ ኖርዝ አፍሪካን ለማስተዳደር ፍላጎት አይኖረው አጣ ማለት ነው ኢንተረስቱን አጣ ወይም ደግሞ ፍላጎቱ ያን ያለም ዲኖት ማች ኢንተረስት ያን ያለም ፍላጎት አልነበረውም ለማስተዳደር ይህን ሁሉ ግዛት ማለት ነው ከዚህም ታክሳቸውን ብቻ ወይም ደግሞ ግብሩን ብቻ ፕሮቫይድ በማድረግ በመሰብሰብ ብቻ ሌላውን ለነሱ ለመተው አድርጎ ነበር ማለት ነው from 1700 the local military rulers in Algeria, Tunisia, Tripolitania and Cyrenaica through nominally gave alliance to the Ottoman Sultan and sent tributes to him were particularly independent 1700 ሎካል ሚሊታሪ ሩሎቹ የተለያዩ በአልጄሪያ በቱኒዚያ እንዲሁም ደግሞ በትሪፖሊታና እና በሳይዘርኒካ የሚገኙት የተለያዩ ሀገራዊ ገዢ የነበሩት በኦቶማን ቱርክስ አፖይንት የተደረጉት ማለት ነው በሱልጣኑ አፖይንት የተደረጉት የተለያዩ ኖሚናል የሆኑ ትክክለኛ የሆነውን አሊያንስ ህብረታቸውን ያሳዩ ሲሆን ትሪቢዩትናዊም ወይም ደግሞ ግብርም ይልኩ ነበር ነገር ግን ፓርቲኩላርሊ በዋናነት ግን ኢንዲፔንደንት ሆኖ ነፃ ሆኖ ነበር ግብር ብቻ በመላክ ነው እንጂ የተለያዩ አስተዳደሮችን ወይም ደግሞ የተለያዩ የውስጥ ስርዓቶች ላይ የኦቶማን ሱልጣን ጣልቃ ይገባባቸው ነበር ኢንዲፔንደንት ሆኖ ነበር for instance in the 8th century the hereditary Mamluk wealthy noble families known as Baysur Disforus known as Pashas Egypt and hereditary dynasties exercised independent political power but under the nominal suzerainty of the Ottoman Sultan ለምሳሌ እንኳን ብንመለከት በ18ኛው ክፍለ ዘመን የማምሉክ ሄሬዲተሪ የነበረው ዌልዚ ኖብል ፋሚሊ የማምሉክ የባላባቶች የመሬት ባላባቶች ቤተሰብ የነበረው በጣም ባለጸጋ የነበረው ቤተሰብ ይህም ቤሰን ዲስሩስ የሚባለው ማለት ነው የፓሻን ኢጂፕት የነበረው ኢንዲፔንደንት የሆነ ሲሆን ከዚህም በተጨማሪ ደግሞ በቱኒዚያ የሚገኘው ሄሬዲተሪ ዳይስ የሚባሉት የተለያዩ ኮማንደሮችም ኢንዲፔንደንት ፖለቲካል ፓወር ወይም ደግሞ ነፃ የሆነ የፖለቲካዊ ኃይል ኖሯቸው ነበር ይህም ኦቶማን ሱልጣን በፍላጎቱ ማለት ነው እዛ ቦታ ላይ ያን ያለም ለማስተዳደር ፍላጎት ስላልነበረው በፍላጎቱ ኢንዲፔንደንት አርጓቸው ነፃ አርጓቸው ስለነበር ነው but under nominal suzerainty the Ottoman Sultan ነገር ግን ኦቶማን ሱልጣን በአንድ ነገር ብቻ ጣልቃ ይገባ ነበር ይህም ውጫዊ የሆነ ግንኙነታቸው suzeraintyያቸው ከውጪ ግንኙነት ጋር ያላቸው ከተለያዩ ሌሎች ሀገራት ጋር ያላቸው suzerainty ላይ ግን ኦቶማን ሱልጣን ጣልቃ ይገባ ወይም ደግሞ እሱን ያስተዳድር ኢንተርፌር ያደርግ ነበር in 1805 Muhammad Ali established a new dynasty that ruled Egypt for over 115 years በ1805ም የሙሐመድ አሊ የሚባለው አዲስ የሆነ ዳይናስቲ የመሰረተ ሲሆን ይህም ኢጂፕትን ግብጽን ለ150 አመታት ያስተዳደረ ነበር in the 1814s Cyrenaica and Tripolitania became the main base of a Muslim religious reform group called the Sunni በ1840 ሴሬኒካ የሚባሉትና እንዲሁም ደግሞ ትሪፖሊታኒያ ይህም ሊቢያ ላይ የምትገኘው ቦታ ማለት ነው የሙስሊም ሪሊጅን የእስልምና ሃይማኖት ዋና የሆነ መሰረት ቤዝ የሆኑ ሲሆን ይህም ያመጡት ሪፎርሙም የመጣው ለውጥም ሲስና ወይም ደግሞ ሴንሲ ይባል ነበር their leader Muhammad bin Ali as-Sunni preached a return to the simplicity of early Islam መሪ የነበረው የዚህ ሪፎርም የዚህ ለውጥ ማለት ነው መሐመድ bin Ali የሚባል ሲሆን ይህም ሱንሲ የነበረ ሲሆን ይህም simplicity of early Islam የጥንቱ ነፃ የሆነው ንጹህ የሆነውን እንዲሁም ደግሞ ሲምፕል ቀለል ያለውን ኢስላም ፕሪች ያደረገ እንመልስ የሚል ይያለ ወይም ደግሞ ሪተርን እናድርግ ይያለ ፕሪች ያደረገ የሚሰብክ ነበር
Algeria was occupied by the French in the 1813 and 1814 በ1830 እና በ1840 አልጄሪያ በፍሬንች ኦኩፓይ ልትደረግ ወረራ ውስጥ ልትገባ ችላ ነበር። The territory was extended into the Saharan desert and some 14,000 French colonists were settled there, a figure that reached 400,000 by the early 1880s. ቴሪቶሪውም ወይም ደግሞ ግዛቱም ወደ ሳሃራ ዴዘርት የፍሬንች ማለት ነው ኤክስቴንድ ያደረገ የሰፋ ሲሆን ኦልሞስት ወደ 40 ሺህ የሚጠጉ የፍሬንች ኮሎኒስቶችም በዛ ቦታ ላይ ሰፍረው ነበረ። በኋላ ላይ ደግሞ በ1880 ላይ ደግሞ ኦልሞስት ወደ 400 ሺህ ደርሰው ነበር ማለት ነው። በ1880 አካባቢ መግቢያ ላይ ኦልሞስት ወደ 400 ሺህ የፍሬንች ሴትለሮች ነበሩ። በዚህም ኦልሞስት ኮምፕሊትሊ ኤስ ኮሎናይዝድ ባይ ፍሬንች እንደነበረች መመልከት ይቻላል ማለት ነው። Here is activity 6.2 እዚህ ጋር መልመጃ 6.2 እናገኛለን። The first question is it is left for you። የመጀመሪያውን ጥያቄ እናንተ ኮመንት ሴክሽን ላይ ታስቀምጣላችሁ። Who was Queen Nendi ወይም ደግሞ Queen Nendi ንግስት ኔንዲ ማነች ነው የሚለው። It is equation you don't see after backward ወደ ኋላ ተመልሳችሁ ሳትመለከቱ በቀላሉ አስተዋሳችሁ ኮመንት ሴክሽን ላይ መልሱን ማስቀመጥ ነው። ለእናንተም እንዴት ሪሜምበር ምን ያህል አስተዋሳለሁ የሚለውን ሜዠር ታደርጉበታላችሁ። ለኛም ለቻናሉም ደግሞ እድገት አስተዋጽኦ ያደርጋል። and the second question is who is Shaka Zulu ሻካ ዞሉ ማን ነው የሚለው። ሻካ ዞሉ it is the Zulu Kingdom ruler leader የነበረ የዙሉ ኪንግደም መሪ የነበረ ሲሆን እሱም የተለያዩ በዙሪያው የነበሩ የተለያዩ ኔበሪንግ ካንትሪዎችን ራይቫሎችን የተቆጣጠረ ነበር። and the third question is who were the Boers ማናቸው ነው የሚለው። Boers it is the Dutch farmers that is settled in the southern Africa በደቡብ አፍሪካ ክፍል የነበሩ የደች ፋርመር ሴትለሮች የዴንማርክ ገበሬዎች የነበሩ ናቸው ቦየርስ የሚባሉት። the fourth question is identify the terms ዳይስ ባይስ ፓሻስ የዳይስ የፓይስ እና እንዲሁም ደግሞ የፓሻን ትርጉም አይደንቲፋይ አድርጎ ግለጹ ነው። ፓሻ የሚባለው ቪስሮይ ወይም ሎሌ ነው። ባይስ የሚባለው ኮማንደር ወይም ደግሞ ሚሊታሪ ሩለር ሲሆን ዳይስ ደግሞ ሊደር ወይም ደግሞ መሪ ነው ማለት ነው። This is all about today's lesson። የዛሬውን ሌሰናችን እዚህ ላይ የሚያበቃ ሲሆን ቻናሎቹ እድገት እንዲያደርጉ አስተዋጽኦ እንድታደርጉ ላይክ፣ ሼር፣ ኮመንት በማድረግ ሁለቱም ቻናሎች እድገት እንዲያደርጉ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። እንዲሁም ደግሞ ወደነዋል ቪዲዮውን የምትሉ ከሆነም ላይክ አድርጉት። መስተካከል አለባቸው የምትሏቸውን ደግሞ ኮመንት ሴክሽን ላይ አስቀምጡልን ሐሳባችሁን ከመልሱ ጋር ማለት ነው። እናመሰግናለን። ቸር ቆዩልን። ሰላም ሁኑ።